ከዚህ ወደ ነቀምት በኩል ከነቀምት በኩል ታየ የሚባለው ሰው አለ ታየ ታየ ቶሎ ና ሲበሩጫ ላ ላ ላ ላ ላ አሳባሽ እየኔ ዳኛ ወንዶም ሲረሳኝ አታሰብከኛ አራሳባሽ እየኛ ዳኛ ወንዶም ሲረሳኝ አታሰብከኛ አሳባሽ እየኔ ዳኛ ሰው ሲረሳኝ አሰብከኛ አሳባሽ እየኔ ዳኛ ሰው ሲረሳኝ አሰብከኛ ሰወደቀ ያነሳይ ለሚደግፈኝ ስለደጉ ጌታ የምለው አለኝ ተመስገን ተመስገን በላደበቴ በየዋሁ ጌታ ተቆምኝቷል በቴ ልዘምር ተውኝ ላመስግን ተውኝ ውለታ አለብኝ ልዘምር ተውኝ ላክብረው ተውኝ ውለታ አለብኝ ውለታ አለብኝ አሜን አንተ በፊት ዝብት መታል መጥቻለ አቅም ገና አዲስ ነህ አዲስ ነህ የገረመን ሊንገራቸው እስቲ አሜን ያውለ አይዞ አንተ ማለት ብዙ ማኪናዎች ብዙ ሀፍት ብዙ ኑሮ ነገሮች ሁሉ ማለት ነው ባጭር ጊዜ ብዙ ቦታ ይዞ ማለት ነው ዋ ጌታ ወይ ተገላገልኩ ብለ ማለት ነው አረፍ ስትል በድንገት ማለት ነው በየጊዜው ነገር ከሰራ ከሰራ መጥቶብኝ ማለት ነው አሁን የተከበርከ የተባልከው ሰውዬ አንተ ከዚህ ጫፍ ለቆመ ነው ማየው ዜሮ ገብቻለሁ ለአንተና የነበርከው ህይወት ሳይሆን ያሁኑ ህይወት በፍጹም ሆነ አንተ አሁን ከተማ ለቀ እንዳጠፋ ግራ ገብቷል አዎ እሺ ብለህ ማለት ነው ከዛሬ ነገ እንዳትል ማለት ነው ወደፊት ስታየው ማለት ነው ምንም ተስፋ አይታየም የለም ከዚህ በኋላ ከየት ይመጣል ምን ይገኛል ነው ጨለማ በየቀን ተስፋ አንተ ቆርጠህ ነው የማየው በሐዘን ነው የማየው በትክክል አንተም ትጨነቃለህ ጉደቱ ጉደቱ አዎ ባለቤቴ ነች ይኸውልህ እሷ ታለቅሳለች ትጮሃለች አንተ ደሞ እዚህ ትጮሃለ ነገር ሁሉ ልክ አይደለም ልክ አይደለም ግራ ገብቶና ማየው ጠፍቷል እህ ጠፍቷል ጠፍቷል አዎ አንተ አንድ ለሷና ማለት ነው ወደ ቤት ገብቼ 1 2 3 4 5 6 ልጆች ነው ማየው 6 ልጆች አሉ አሁን በጣም የገረመኝ ነገር ልጆችን በትነ እንዳትን ግራ ገብቷል እንዳትቀምን ግራ ገብቷል ትዳር ሁሉ ቦታ ለቀዋል አሁን ተጨንቀ ማለት ነው እዚህ ቦታ አንተ መታሃል ልክ ነው ያው እርግጠኛ ሆኜ እናከራለሁ የሰራዊት ጌታ እግዚአብሔር እንዲህ አለ ልጄ ሆይ ምርኮ ይመለሳል አሜን አሁን ባለው አሁን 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 በዚህ አቅም አለ አሜን ቆይ ስማኛ አሁን ኮና በዚህ ሰዓት ነቀምት ለአንተ ምን ነው አልቻለከም ግን እግዚአብሔር እንዲህ አለ አንድ እዛ ማከብራለሁ አሜን ሁለተኛ እዚህ አስገባለሁ አሜን ሶስተኛ ታገለግላኛለህ አሜን አራተኛ ከልጆች አንዱ ሰው አይሞትም አለ አሜን ሁሉ ገና ጥሩ ቦታ ያስተምራለሁ አሜን እኔ ከተጋ ይሆናለሁ አሜን አንተ ከዛ ተነሳ ማለት ነው በሰውነት ማለት ነው ማታቆ በሽታ ሁሉ መተውባሃል አዎ ያውለ እርግጠኛ ሆኜ እናገራለሁ ከአምስት ደቂቃ በኋላ በሽታ አታገኝም አሜን አረ ኢየሱስ ልዩ አረ ኢየሱስ ልዩ ነው ተወዳዳሪ የሌለው ታላቅ አምላክ ነው አረ ኢየሱስ ልዩ ነው ኢየሱስ ድንቅ ነው ተወዳዳሪ የሌለው እልልታቸው ጨብጨባቸው አምልኳችን ለእርሱ ብቻ ለሌለው ለሌለው ምስጋናችን ለእርሱ ብቻ ለሌለው ለሌለው
አረ ኢየሱስ ልዩ ነው አረ ኢየሱስ ልዩ ነው ተወዳዳሪ የለው ታላቅ አምላክ እርሱ ነው ይሄ ኢየሱስ ድንቅ ነው ይሄ ኢየሱስ ጀግና ነው ተወዳዳሪ የለው የለልታ ጭብጨባ አምልኳችን ለእርሱ ብቻ ለሌለዋቻ ለሌለዋቻ ጭብጨባችን ለእርሱ ብቻ ለሌለዋቻ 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 እስቲ ጭብጨባ እልልታ አሰሙ ለጌታ ክብር እስቲ አሜን እኔ በጣም የገረመኝ ልንገራችሁ የምናመልከው አምላክ ክሳራ ብቻ ያውላችሁ ክሳራ ብቻ አይደለም ያነበው እዚያው የበጣ ሁሉ የከሰረ አይደለም መቼም ዛሬ ያለበትን ቦታ ጌታ ከተናገረ የነገው ማመን አለባችሁ ትላንትና እንዲነበረ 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 አሁን ደግሞ ምንም የለም ቤቱ እንዲህ ህይወቱ እንዲህ ካለ ማለት ነው ይህ ሰውዬ አሁን ታውቃላችሁ አስቡ እንግዲህ በለምደው ከተማ ላይ ምኖ ያቀተው ሰውዬ አዲስ አበባ ትገባለ ሲባል መቼም ጦሶ ነው የሚያስብለው እስቲ አሜን እየሰማችሁ ነው አሁን አንዳንዴ እዚህ ቤት ምልክት የምናበዛው ማለት ነው ዛሬ ያለበትን ቦታ ከተናገረ የነገው ማለት ነው ይህንን ፎጣ ኪያስክ በላይ እርግጠኛ ሆኜ እናገራለሁ የተናገረው እግዚአብሔር ያሻግራቸዋል ደግሞ ያኖራቸዋል ክሳራ አያገኛቸውም ስለዚህ በደም ስማኝ ይሄ ጊዜ ሁሉ ይቀራል ይሄ በሽታ ሁሉ ይቀራል አሜን ሂዳዎች ሁሉ ይከፈላሉ አሜን ትዳሪም አይበተንም አይም አንተም አጠፋም አሜን የሞትም አይሆንም አሜን በክብር እኔ አንተን አኖራለሁ አሜን ጸጋ ባንተ ያመጣለሁ አሜን አሁንም መኪናዎች አይደለም ብዙ መኪናዎች ይኖራሉ አሜን ገና አንተ አስመጭና ላኪ ትሆናለህ አሜን እኔ ከአንተ ጋር ይሆናለሁ አሜን ከትላንትና ህይወት ሁሉ ነፃ ወጥቻለሁ አሜን እኔ ካንተ ጋር ነኝ አሜን አውቃል ያልኩ ነገር አው ደብቶኛል በደንብ ደብቶኛል እግዚአብሔር ይመስገን እስቲ አሜን ጌታዬ እስቲ አሜን ዛሬ የምታጠብ ደም አለ የምታጠብ ግፍ አለ ይሄ ሁሉ ካንተ ይነሳል ደሞ ክብር ያገኛቸዋል ቅድም ሰምታችሁ ከሆነ ዛሬ ማታ ጌታ እንደ ነው ያለው በዚህ ማታ ኃጢአትህን ይቅር ብያለሁ ድካሜ ይቅር ብያለሁ አንተ ቁማር ታውቃለህ ያለ ጊዜ የተከበርክ ሰው ነህ ያለ እድሜ ልክ ነው ያለ እድሜ ያለ ጊዜ ማለት ነው እንደ ድንገት እንደሆነ ነገሮች ሁሉ ቦታ ያዘውና በምክንያቴ ብዙ ሰዎች ሀብት አግኝተዋል ልክ ነው ለብዙ ሰዎች የሥራ በር ተከፍተዋል ልክ ነው ባንተ ቤት ውስጥ ማለት ነው ይሄን የሚያክል ሰው ነበር ሰራተኛ ነበር ይሄን የሚያክል ሰው ነበር በትክክል አሁን ግን ልጆች ነው አንተ ያቃተክ ማኖርክ ልጆች ማኖር አልቻልኩም ገበኝ ትላንትና ታቀኛው ወደ ቤት ገብቼ ሳየው ማለት ነው ባንተ ሆቴል ውስጥ ገብቼ ያንተ ሆቴል ኬኛ ነው የሚባለው ኬኛ ኬኛ አዎ ኬኛ ሆቴል ገብቼ ሳየው ብዙ ሰዎች ነው የማየው አመን አትሉማ እሱ ይከፈል ሳንደ እኔ ዛሬ አንድ ቃል አውጣለሁ ትላንትና የነበረው ነገር ጠፍቶ ከሆነ ዛሬ አንድ ቃል አውጣለሁ የሰራዊት ጌታ እግዚአብሔር ነገሪ በእጥፍ ትርፍ ወደ እጅ ያስገባል አሜን ወደ እጃችሁ ይመለሳል ለዛም እንዲህ ይሆናል ምርኮ ፈጠነ አሜን በዝበዛው ቾኮለ አሜን
በቅርብ ጊዜ ሆነልሻል አሜን ወሰርኳትየማ ወሰር እስቲ አሜን ያው በጌታ ፊት በስጋ ባላቅም ወደ ቤቱ ጀኔ ባላቅም እኔ እስከዛሬ ድረስ ማየት የሚፈልገው ሀገር ነቀምቱ ነው በቅርቡ እዛ ኮንፈረንስ እናወጣለን ግን ማነው አሁን ወደ ቤቱ ገብቼ ሳይሆን የነበረው ጉዳይ ኮን ሳይሆን ነው ስንት ሰራተኛ መሰላችሁ የሚያኖረው አሁን ደግሞ ልጆችን አያቃተው አሁን እጅኩ በእጁ ላይ እኔ ዋም ጨምረው ማለት ነው ከሆነ ጉዳይ ዛሬ ነፃ ወጥቷል አሜን ስለዚህ ምርኮ ይመለሳል አሜን እንዲያርግ ጊዜ ጦሱ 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 ብሩክ ከመጣማ ጉዱ ፈላ አሜን ደግሞ ይመጣል አሜን እስቲ እንበል ዘርጋጅ ልጄ ልጄ አብዲ አብዲ የስራ በር የስራ የስራ በር የስራ በር ተከፍቶልሃል ተከፍቶልሃል ከዚህ በኋላ ሃሌሉያ ከዚህ በኋላ ዶክመንት ሰብስቤ ቁጭ አትልም ስራ ትገባለህ ያ ሆነለት እግዚአብሔር ከፍቶልሃል ሃሌሉያ ራሴን ከግርበታች አዋርዳለሁ